ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ እንደምናመሻችሁ እንደምንሰነበታችሁ። የዛሬው እንግዳዬ ደራሲና የሰብአዊ መብት ተሟጋጅ ሸንቁጥ አየለ ነው። ሸንቁጥ አየለን ከማስተዋወቄ በፊት እንግዲህ የዛሬ መወያ ርዕሳችን የአማራ ብሔር ተወላጆች ላይ ይህ ስርዓት ወደ ስልጣን ከወጣበት ጀምሮ ባለፉት 27 ዓመታት በአገሪቱ የተለያዩ ቦታዎች እንግዲህ መጠነ ሰፊ ዘመቻ የማሸማቀቅ እርምጃዎችና በጅምላ ክሶች፣ እስርና ማፈናቀሎች፣ የጅምላና የተናጠል ግድያዎች ተካሂደዋል። በመላው አገሪቱ በዜግነታቸው እኩል ሊኖሩ የሚችሉበት ሁኔታ ቀርቶ እንደ አውሬ እየታደኑ የአማራ ብሔር ተወላጆች በብሔራቸው ምክንያት የጥቃት ሰለባ የሆኑበት ሁኔታ አለ። እንግዲህ በእሳት ከተቃጠሉበት የ1984 የበደኑ፣ የአርባ ጉጉ፣ የአረካና የአርሲ አሰቃቂ ግድያዎች ጀምሮ እስከ ጉራ ፈርዳ፣ ወለጋና ሌሎችም ቦታዎች የተደረጉ ማፈናቀሎችን በዋቢነት ማንሳት ይቻላል። ባለፈው ጥቅምት ከቤንሻንጉል ከከማሺ አሶሳ 527 አባወራዎች በብሔራቸው ሳቢያ የተፈናቀሉ የአማራ ብሔር ተወላጆች በአነስተኛ ግምት እንኳን ከ23 ሚሊዮን ብር በላይ የሚያወጣ 130 በላይ ቤታቸው፣ ንብረታቸው የተቃጠለ ሁኔታ አለ። ያን ተከትሎ እንግዲህ በባህር ዳር አባይ ማዶ ተጠለው ከሚኖሩበት መጋዘን ተባረው በአሁኑ ወቅት ተበታትነው ከሚገኙት መካከል እንኳን 130 ያህሉ በባህር ዳር አባይ ማዶ ከአንዱ ቤተክርስቲያን ወደ ሌላው እየተሳደዱ ይገኛሉ። በወቅታዊ በአማራ ሕዝብ ላይ እየደረሰ ያለውን በደልን አስመልክቶ ከደራሲና የሰብአዊ መብት ተሟጋጅ ሸንቁጥ አየለ ጋር ቆይታ ይኖረናል። እንግዲህ ደራሲና የሰብአዊ መብት ተሟጋጅ ሸንቁጥ አየለ እንደው በመጠኑ ለማስተዋወቅ የመጀመሪያ የህብር ሬዲዮ እንግዳ ስለሆነ አሳትሞ ካወጣው የጠፍ ከዋክብት ህቡጣት ዘሀይድ በተጨማሪ በፊልምም ማዕበል የተሰኘውን ፊልም በተመልካች ዘንድ ይታወቃል። ያልታተሙ የድርሰትና የግጥም የፊልም ስራዎች ያሉትን ሸንቁጥ ከ20 በላይ በጥናት የተደገፉ የጽሁፍ ስራዎችን በዓለም አቀፍ ጆርናሎች ላይ ማሳተም ችሏል። የሶፍትዌር ኢንጂነር የሆነው ሸንቁጥ በህግ በቢዝነስ አድሚኒስትሬሽን የተመረቀ ሲሆን ለዶክትሬት ዲግሪውም እየተማረ ወደ ማጠናቀቁ ተቃርቧል። በአገር ቤት በተለያዩ የኃላፊነት ቦታዎች ላይ በመንግስት በግልና መንግስታዊ ባልሆኑ ተቋማት አገልግሏል። በውጭ ሀገር ለህዝብ መብት ጠንክሮ ቆንጠጥ ያሉ በመረጃና በማስረጃ የተደገፉ ሞጋጅ ሀሳቦችን እንግዲህ በፖለቲካና ኢኮኖሚያዊ ጉዳዮች ላይ በየጊዜው ይጽፋል። አንተ ለማለት ፈቃድ በማግኘቴ ከውይይታችን በፊት ከሸንቁጥ ጋር በወቅታዊ ጉዳዮች ላይ እንወያያለን። ጤና ይስጥልኝ ሸንቁጥ፣ እንደምን ሰነበትክ? እንደምን አመሸህ? እግዚአብሔር ይመስገን ሀብታሙ፣ አንተ እንደምን ስለጋበት በጣም አመሰግናለሁኝ። እንግዲህ ሁሉንም ስራዎችን መጥቀስ አልቻልኩም፣ አንተ ለሰራኸው ሳይደክምህ እኔ በመጠኑ ለመጥቀስ ሞክር ያለው ቀረ የምትለውን ነገር ካለ ጨምርና ወደ ዕለታዊ ውይይታችን እናልፋለን። በባህር ዳር ሰሞኑን የአማራ ህዝብ ላይ እየደረሰ ያለውን ወከባ ማሳያ ይሆናል ከአሶሳ የተፈናቀሉትን በብሔራቸው ምክንያት ጥቃት የደረሰባቸው ወገኖች በቤተ ክርስቲያን ጭምር እንዳይጠለሉ እየተደረገ ያለበት ሁኔታ አለና የብአዴን ዝምታና ማዋከብ ለዚህ እየተሰጡ ያሉት እርምጃዎችና እየተሰሙ ያሉ ተቃውሞችን በአጠቃላይ ያለውን ሁኔታ እንዴት ታየዋለህ ሸንቁጥ? እሺ አመሰግናለሁኝ። ቀጥታ አሁን ከቤንሻንጉል በተፈናቀሉት ዜጎቻችን ላይ ከማተኮሬ በፊት ማንሳት የሚፈልገው ይሄ ሰዓት የቆመበትን የአስተሳሰብ መሰረት በተወሰነ ደረጃ ብንቃኘው ደስ ይለኛል እና በምን መልክ ነው ይሄን የአስተሳሰብ ደረጃ የሚያራምደው አስተሳሰቡን የተሸከመው ስርዓት ራሱን በምን መልክ እየገለጸ በምን ስልቶች ነው የሚያራምደው የሚለውን ሁለቱን ነገሮች ማንሳት ተገቢ ይመስለኛል እና የዚህ መንግስት መሰረታዊ የአስተሳሰብ ቋሚ መነሻዎች ህገ መንግስቱና የህወሓት ማኒፌስቶ ናቸው። ህገ መንግስቱ ገና ሲጀምር የሚገልጸው ምንድን ነው? የኢትዮጵያ ማህበረሰብ አንድነት የሌለው ማህበረሰብ ስለሆነ ወደፊት የፖለቲካ አንድነት ያለው የኢትዮጵያ ማህበረሰብ እፈጥራለሁ ብሎ ነው የሚነሳው። የወያኔ ማኒፌስቶ የሚገልጸው ምንድን ነው? ኢትዮጵያ የምትባል ሀገር ሳትሆን በጠላት የተያዘች በቅኝ ግዛት የተያዘች በቅኝ ግዛት የተሰበሰበ ህዝብ ያለባት፣ ስለዚህ ከዛ ቅኝ ግዛት ነጻ ለመውጣት ብሎ ቆርጦ የተነሳ ነው እና የአስተሳሰብ መሰረቱ በእነኚህ ሁለቱ ላይ ይቆምና የራሱን አስተሳሰቦች የሚያራምዳቸው ግን እንደየወቅቱና እንደ ፖለቲካ ትርፋማነቱ ናቸው። እነዚህ አንዳንድ ጊዜ ኢትዮጵያ የሚባል ህዝብም ሀገርም የለም ገና እንፈጥረዋለን፣ ቅድም እንዳልኩ ህገ መንግስት እንዳስቀመጡት ገና አንድ የፖለቲካ ማህበረሰብ እንፈጥራለን የሚል ታሳቢ አጩኸውት ሲናገሩት ያለ ሀገርም አልነበረ 100 ዓመት ነው እሱም የተሳካ የመንግስት ምስረታ የመንግስት ያልነበረው ሀገር ነው ብለው ሲጮሁበት ታያገኛለ። ሌላ ጊዜ ደግሞ ተገልብጠው ኢትዮጵያ የሶስት ሺህ ዘመን ያላት ነው ይችላሉ። ለምሳሌ የሚሊኒየም አከባበር የ2000 ሚሊኒየም አከባበርም በጣም በሚገርም ሁኔታ የ3000 ዓመት ታሪክ ተብሎ ነው የኢትዮጵያ ታሪክ ሲገፋ የነበረው። 100 ዓመት ኢትዮጵያ የለችም በጠላት የተያዘ ሀገር በቂ ግዛት የተመሰረተ ሀገር ይሉት ይህ የሚሉትን አባባል ገልብጠው አጥፍተው እሱን ሳያፍሩ
ከሰሩበት መልሶ የሚሊኒየም አከባበሩ ላይ 3000 ባለታሪካር ብለው ከሱም ይባስ ምሰው ደግሞ ታላቅ ነበር ታላቅ እንሆናለን የሚል ታላቅ ማህበረሰብ ነበር ኢትዮጵያ ታላቅ ህዝብ ነበር ጥንታዊ ህዝብ ነበር ስለዚህ ያ ህዝብ ተመልሶ ታላቅ ይሆናል ብለው እንደገና ራሳቸውን ያስተሰብ መሰረት ለፖለቲካ ፍርስ ሲሉ ወቅታዊ ሁኔታዎችን ያዩ ማለት ነው እንደዚሁ ብዙ ሰው ያስተውላልከም በአክት አይ ቲንክ ከሰባት ከስምንት አመት ከመጣጥና ሰባት በኋላ መሰረታዊ ሂደት ለውጥ የሚል የአብዮት የባህላዊ ለውጥ የሚል ብርጃ ወያኔ እያቀነቀነ ነበርና ምንድን ነበር የኢትዮጵያ ባህል በአጠቃላይ ልብሱ እንዳይለበስ ምግቡ አመጋገባችን አለባበሳችን ባህላችን ነው ለእድገት እንቅፋት ይሄ መጥፋት አለበት የሚል በጣም አይን የወጣ ንግግር እምነቱ የተዋህዶ በተለይ በዋናነት ኢላማ ተደርጋ ማለት ነው በኋላ የግል ጋዜጦችም የተወሰኑ ከውጭም መጮ ሲጀመር ስዩም መስፍን ወጥቶ ምንድን ነው ያለው አይ እኛ በጣም ተሳስተናል እዚህ ላይ ይሄ ልክ አይደለም ኢትዮጵያ ባለታሪክ ነች ባለባህል ነች እና ለምሳሌ ጃፓንም ባህሉን ታሪኩን አክብሮ እንደ ጃፓን እንደ ቻይና አይነቶች የበለጸጓሉ እና ብልጽግና የግድ ከዚህ አይመጣም ብሎ እንደገና ኢትዮጵያ ነገሮች አጉልተው ምን ልነግርህ ነው የሰዓቱ የቆመባቸው ሁለት አንጎች አሉ ኢትዮጵያዊነትን የለም በነጻ አባርነት የተፈጠረ ህዝብ ነው በቅኝ ግዛት የተፈጠረ ህዝብ ነው እኛም ቅኝ ተገዝተናል ነጻ እንወጣለን ሌላውም ኢትዮጵያዊ ቅኝ ተገዛ ነውና እርስ በርሱ ምንም መሰረት የለውም የጋራ የባህልም የስነ ልቦናም የታሪክም ኢቭን ሌላው ቀርቶ የስነ መልክዓና የኢኮኖሚ ትስስሩን ሁሉ የሚክድ ፍልስፍና ይዘው ግን ይሄን በተለያየ መልክ የሚያራምዱበት ደግሞ የወቅታዊ ግቦች አላቸው። ይቅርታ ለቋርጥህና እንግዲህ ቀደም ሲል የተቃቀስካቸው ሁኔታዎች አሉ። በሌላ በኩል ደግሞ አሁንንም ጨምሮ የተለያየ ጊዜ ደግሞ ኢትዮጵያ የሚሉበት ጊዜ አለ። ለምሳሌ የኢትዮኤርትራ ጦርነት ጊዜ ማንሳት ይቻላል። በኋላ ባንዲራን አውግዘው መልሰው የባንዲራ ቀን ማለት ይቻላል እና እነዚህ ለውጦች ለመለወጥ መዘጋጀታቸውን አያሳይም ወይ? እንግዲህ በአንድ በኩል ለውጥ አለ ብለው አሁንም በኢትዮጵያዊነት ጉዳይ ላይ ኢትዮጵያ ይባላል። በሌላ በኩል እንግዲህ አማራውም ቀደም ሲል ኦሮሞ ከሶማሌ ክልል 1 ሚሊዮን የሚጠጋ ኦሮሞ በጣም በሚያሳፍር በሚያሰቅቅ ደረጃ የተፈናቀለበት አለ። አማራው ደግሞ ባለፉት 27 አመታት ጭምር በተለያዩ ግዜቶች የጥቃት ኢላማ የሆነበት ሁኔታ አለ። የብሄር እንደ ማጥቂያ እንደ ማሸማቀቂያ የሚደረግበት ሁኔታ አለና ሁለቱ ጉዳዮች እንዴት ነው ለውጥ አለ ብለው የሚያምኑ ወገኖችም ስላሉ አንተም የተቃቀስካቸው ነገሮች አሉ። ትላንት ኢትዮጵያ ማይሉ ከነበረ ዛሬ ደግሞ ኢትዮጵያ ይያሉ ነው ኢትዮጵያ ታላቅ ሀገር ነች የተባለ ነውና ይሄን ሳብሮ ማየት አይቻልም ወይ? በጣም ጥሩ በጣም ቆንጆ ጥያቄ ነው ያነሳው። እና ምንድነው አሁን ይሄ ከላይ ቋሚ ሁለት ሐሳቦች አስቀመጥ ነገሮችን እንዴት ነው በየወቅቱ የገለባበጡ የሚያስኬዳቸው የሚል ሲጀምሩ ያው ታስታውሳለህ እንዴት ኢትዮጵያን የተራገሙ ያንዳንዱ ባለስልጣን እነሱ ጋር ይጣጋ የነበረ ፍርፋሪ ይለቃል ሁሉ ኢትዮጵያን በመራገም አልጀመረ እንዴት ቦታ ይፈጠው እንዳልነበረ ታቃለ። ከዛ ደግሞ በየወቅቱ ልክ እንዳልኩ ሚሊኒየሙ ላይ ምርጫ 97 በኋላ እንደገና ደግሞ የባህላዊ ለውጥ ብለው ያነሱት ላይ እንደዚሁም ደግሞ ታላቅ ነበር ወደ ታላቅነት እንሄዳለን የኢትዮጵያዊነት ለማራመድ በጣም የህዝቡን እንትን ለመሰልሰብ የሞከሩበታል። ዞሮ ዞሮ ግን የወያኔ ቀኖናዊ ፍቾች አሉ የሐሳቡን የሚፈጥ እነኚህ ቀኖናዊ ፍቾች እኔ ሶስት ይመስሉኛል። አንደኛው የመጀመሪያው በወያኔ ጎሳ ኢትዮጵያ የሚባል በወያኔ አስተሳሰብ የፖለቲካ የጎሳ ፖለቲካ አስተሳሰብ ኢትዮጵያ የሚባል ሀገር የለም ቀዳሚው ጎሳ ነው። ሁለተኛው ደግሞ በዚህ መሰረት ላይ ያቋቋሙት 7 ወይ 8 የሚሆኑ ክልሎች ለ8 ማህበረሰብ የተፈጠሩ ኢትዮጵያ 87 ብሔረሰቦች አሏት። ከ87 ብሔረሰቦች ውስጥ 7ቱ ወይ 8ቱ ብሔረሰቦች ሀገር ሲኖራቸው ሌሎቹ 80 ብሔረሰቦች አገር የላቸው። ይሄንን ደግሞ የምልህ ምን ተንተርሽ የመሰለ የክልሎችን ህገ መንግስት ስታጠናው ምንድን ነው የሚለው የዚህ ክልል ሀብት ንብረት የዚህ ክልል ብሔር በባለቤትነት የሚጠቀምበት ነው የዚህ ክልል ህዝብ ብቻ ነው ባለቤት ብሎ በግልጽ ይነግራል። ለምሳሌ የቤንሻንጉልን ብታይ በበርካታ የኦሮሚያንን ብታይ የበርካታ ክልሎችን ብታይ አገሩን ክልሉን አገር የሚያደርገው ለዛ ለምሳሌ ለኦሮሚያ ለተባለው ለቤንሻንጉል ለተባለው ለጋምቤላ ለተባለው ለሶማሌ ለተባለው ለአፋር ለተባለው ምን ይሆናል ማለት ነው። መጀመሪያ ኢትዮጵያዊነትን በአስር ደረጃ ከማጥፋትም በላይ ሰማንያው የኢትዮ
የኢትዮጵያ ብሔረሰብ በእነኚህ 7 ወይ 8 ክልሎች ውስጥ ይኖራልና አገር የለም ሁሉም ክልል እንያገለው። ስለዚህ የኢትዮጵያ ህዝብ 80ው ብሔረሰብ አገር የለም። አሁን የክልሎቹን አከላለል ኢፍትሃዊነት ለምሳሌ ይሄኛው ብዙ አገኛ ያኛው ብዙ አገኛ አነሰ እንግዲህ እሱ የነሱ የፖለቲካል አከላለሉ እንዳለ ሆኖ የክልሎቹ ራሳቸው ህዝቡ ራሱን በራሱ እንደማያስተዳድር በግልጽ የተቀመጠ ነገር ነው። እንግዲህ እነሱ በአንድ በኩል ክልሉ መሬቱን ምኑን ያዝበታል ይላሉ። ዛሬ ኮማንድ ፖስቱን ጨምሮ ደግሞ መሬቱን ሲዘርፉ የኖሩበትን ስርዓት ሁሉ ለማስከበር እየሄዱበት ያለበት ሁኔታ አለ። አሁን የዚህ የለገደምቢ ወርቅን ማየት ይቻላል። ወርቁን ሲዝቁ የኖሩት እነሱ ናቸው። ህዝቡን እየገደሉ እያሰሩ ያለበት ሁኔታ አለና እንደው ከዚህ ሁኔታ ውስጥ አሁን ባለው ተጨባጭ ሁኔታ እነሱ የኢትዮጵያዊነት ሰባኪ ሆነው የተነሱበት ሁኔታ አለ። ይሄው በሌላ በኩል የመጣው ማስተዳደር ኢትዮጵያዊነትን ለማጠንከር የሚሞክርበት ሁኔታ አለ። በሌላ በኩል ደግሞ ይሄው እንግዲህ የአማራ ህዝብ ወኪል ነኝ የሚለው ብአዴን ጨምሮ ደግሞ አይኑ እያየ ዜጎች የሚፈናቀሉበት በብሔራቸው ምክንያት የጥቃት ሰለባ የሚሆኑበት ሌላው ቀርቶ ክልላቸው ነው ከተባለው አካባቢ እንኳን እንዳይኖሩ የሚደረግበት ሁኔታ አለና ይሄን ተጨባጭ ሁኔታ እንዴት ማየት ይቻላል? ሁለቱ እንዴት ማስታረቅ ይቻላል? በጣም ጥሩ። ስለዚህ አሁን አንተ ካልከው እንጀምር። ከላይ ጋር የተያዘ ስለሆነ ለምሳሌ ብአዴን እንውሰድ። እንደ ብአዴን አይነት ከህወሓት ጋር በመደብ አስተሳሰብ የተሳሰረ አንድ የፖለቲካ በወያኔ የአስተሳሰብ ምሰሶች ላይ የቆመ ሀሳብን የሚቀበል አንድ የፖለቲካ ኃይል መስርተዋል ወያኔ። ብአዴን የዚህ የነሱ ሀሳብ ተሸካሚ ከመሆኑ በላይ በመደብ ትስስር በጥቅም የተሳሰረ እንደዚሁም ደግሞ በባርነት ሀሳብ አብሮ የቆመ ነው። ብአዴን ብቻ አይደለም። መሰረታዊ ልዩነት አንዳንዱ ጋር ሲመጣ ለምሳሌ በማኒፌስቶቸው ሲነሱ ወይም ስለ ኢትዮጵያ ለመካድ ሲነሱ ጠላት ብሔር ብለው የተነሱት አንድ ህዝብ አለ፣ እሱ አማራው ነው። ሌሎች ብሔሮች በሁለተኛ ደረጃ ያስቀምጧቸው አለ። እነሱ ደግሞ እንወክለዋለን የሚሉትን ብሔር ደግሞ በአንደኛ ደረጃ ያስቀምጠዋል። አሁን ልዩነቱ ብአዴንና ኦህዴድ ጋር ስትመጣ ለምሳሌ ኦህዴድ 1 ሚሊዮን ኦሮሞ ሲጠረግበት ከአንድ ክልል ላይ አማራው ከአንድ ሚሊዮን በላይ ህዝብ ሲጠረግበት ከሌላ ከብዙ ክልሎች ላይ ኦህዴድ ጋንስ ድምፁን ሲያሰማ ወያኔ አይቆጣም። ለምንድን የማይቆጣው? አስተሳሰብ መሰረቱ አማራው ጠላት መደብ ነው፣ ጠላት ኃይል ነው፣ ኢትዮጵያን በቅኝ ግዛት የያዘ ኃይል ነው የሚል አስተሳሰብ እንዲሸከም የተደረገው ብአዴን ልክ እንደ ኦህዴድ ቢቆጣ አውቶማቲካሊ ያን ያደረጉ ሰዎች ስለሚገለሉ ማለት ነው። ስለዚህ ለዚህ ማሳያ ለምሳሌ አሁን አብይ ጠቅላይ ሚኒስትር ሆኗል። ከሱ በፊት ኃይለማርያም ነበር፣ ከሱ በፊት መለስ ነው። እነዚህ ሰዎች አንድ ቦታ ላይ አንድ ክስተት ላይ የተናገሩትን አንድ ነገር ልጥቀስል። ቤንሻንጉል መለስ ቤንሻንጉልና ጉራ ፈርዳ ላይ በአንድ ወቅት ነበር እየተባረሩ የነበሩት ከመሞቱ አንድ 5 ወር ምናምን 3 ወር በፊት ሲናገር ሲጠይቁት ምንድን ነው ያለው? አይ ሀብታቸው ንብረታቸው ባንስ ለምን ይነጠቃል አለው ጋዜጠኛ። ኦኬ ይባረሩ ግን ሀብታቸው ንብረታቸው ይነጠቃል ሲለው ምን አለ? የሄዱበትን ክልል ህዝቡን ስለአክብረው ስላልኖሩ ዛፍ እየጨፈጨፉ ስለነበረ ሀብታቸው ምናልባት ሊታይላቸው ይቻላል፣ ግን ክልሉ የወሰደው እርምጃ ልክ ነው ነው ያለው። ኃይለማርያም ልክ እሱ ሲመጣ የቤንሻንጉል ማባረር ቀጥሎ ነበር። ቤንሻንጉል ላይ የተቆጣ ንግግር ያደረገ መሰለ ምንድን ነው ያለው? የክልሉ ነዋሪ የሆኑ በክልሉ ኖሮ የነበሩ ህዝቦችን የሚያባረር ወንጀለኛ ነው ብሎ የመጀመሪያ ቀን ንግግር አደረገና በሚቀጥለው ቀን የቤንሻንጉል ክልል ፕሬዚዳንቱ ቤተ መንግስቱ ጠርቶ በክብር ሲያነጋግር ከከረመ በኋላ ልክ እነኛ ሰዎች የተባረሩ ሰዎች የአማራ ብሔሮች ወደ ቤንሻንጉል እንመለስ ባሉበት ጊዜ የአማራ ማህበረሰብ ምንም አይነት እርምጃ መውሰድ አይደለም፣ እንደውም ማባረሩ ሲቀጥል ዝም ነው ያለው እንዳላየ። አሁን አብይ ቤንሻንጉል ሄደ ሰሞኑ ምንድን ነው ያለው? ንግግሩን ሰምተው ከሆነ በጣም ቆንጆ ንግግር የሚመስል ምናምን የተለያየ ቦታ ላይ ተናግሯል። በኢትዮጵያዊነት ዙሪያ ላይ ግን በደንብ የተፈተነበትና ልክ እንደ ኃይለማርያም እንደመለስ ራሱ የወያኔን ህገ መንግስትና የወያኔ አስተሳሰብ መሰረት ያንጸባረቀበት ቤኒሻንጉል ላይ ነው። ከሌላ ክልል የመጡ ዜጎች የክልሉን ህግ አክብረው እስካልኖሩ ድረስ ምን ማለት ነው? አሁንም ለቤኒሻንጉል ክልል ሌላው ኢትዮጵያዊ ሁለተኛ ዜጋ ነው። ቅድሚያ የሚሰጠው አንድ ዜጋ በማንኛውም ሀገር ህግ ከጣሰ እንደ ማንኛውም ዜጋ በህግ ይቀጣል እንጂ ከሌላ ክልል የመጣ ስለሆነ ህጉን ስላላከበርክ ተብሎ ከህግ ውጭ የሆነ አድሚኒስትሬሽን እርምጃ ይወሰድበትም። ኢቨን የራሳቸው ህገ መንግስትም የሚለው ዜጎች ሁሉ በህግ ፊት እኩል ናቸው ነው የሚለው። ስለዚህ ይህ ሁሉ የማመጣው እኔ ምንድን ነው፣ አንዳንድ ሰው ይሸወዳል። ምንድን ነው የሚሸወደው? የሚሸወድበት የተለያየ ምክንያት አለ። አንዳንድ የወያኔ የፕሮፓጋንዳ ወቅታዊ ሁኔታዎችን በማየት ለውጥ ያለ ይመስል፣ በመሰረታዊነት ግን ወያኔ የሚያደርገው ምንድን ነው? ወያኔ የሚያደርገው
እንደ ወቅቱ ሁኔታ በቀኖናዊነት የሚፈታቸውን የአስተሳሰብ መሰረቶች እንዳሉ በቋሚነት ይዞ ወደ ኮሮጆ ካስገባ በኋላ እንደ ወቅቱ ሁኔታ ለሰው የሚመጥን ነገር ይናገራል። ለሰው አሁን ለምሳሌ አንድ በጣም የሚገርም ሽፍት ከ97 ላይ 97 ተምርጫ 97 በኋላ ያስቀሩት ሽፍት ምንድነው? ያስቀሩት አስተውና ንግግር ምንድነው? ነፍጠኛ፣ ትምክህተኛ፣ አማራ ብሎ በሚዲያ መሳደብ አስቀሩ። ቀስ ይላሉ ማለት ለምን ለውጥ ይመጣል? አሁንም ህዝባዊው ለውጥ እየናቃቸው ሲመጣ ወያኔዎች የሚሉት ሁሉ ጊዜ አድሚት የሚያደርጉት አንድ ነገር አለ። ያፈጣጠም ችግር አለብን፣ አስተዳደራዊ ችግር አለብን፣ አስተዳደራዊ ማምጣት አለብን ይላሉ። ይህንን አስተዳደራዊ ለውጥ ለማምጣት ደጋግመው ቢሞክሩም ህዝቡን ስላላሳመነ አንድ የተለየ ስትራቴጂና አካሄድ በብዛት ከአንድ አመት በላይ ነው ይሄ የተጀመረው። ባይ ለአንድ አመት የቆየ በውጭ ኃይላት የተረዳ ተቃዋሚ የሚመስሉ አንዳንድ ሰዎችን በጓዳ ያነጋገረ እንደዚሁም ደግሞ የትግራይ የበላይነት አለ የትግራይ የህወሓት የበላይነት ብቻ ነው ያለው የሚለውን ደግሞ ለማጥፋት ከብዙሀን ከሚባለው የኦሮሞ ማህበረሰብ የወጣ ተቃውሞ በፓርቲ ውስጥ እንዳለ ደጋግሞ በመንዛት እንደዚህ ተቃወሙ። ደግሞ በጣም በሚገርም ሁኔታ ቅድም እንዳልኩ የባርነት ሀሳብ ተሸካሚ የሆነው ብአዴንና ኦህዴድ ግንባር ፈጠሩ በማለት ይሄ ልክ አንድ የሆነ ውስጣዊ ትግልና ያ ውስጣዊ ትግል ኢህአዴግን ፈንቅሮ ሊለውጠው እንደሚችል በማስመሰል አብይን ወደፊት አመጡ። አሁን አብይ መናገር ይችላል። አብይ የሚናገረው ግን ሚሊኒየም 2000 የ3000 ታሪክ ያላት ኢትዮጵያ ተብሎ ሚሊኒየም ስለ ሚሊኒየም ከተዘመረ የተለየ ነገር አይደለም የተናገረው። አሁን ልዩነቱ ምንድነው? ያን ሚሊኒየም የተናገረ መለስ ነው፣ ከትግራይ ብሔረሰብ ነው። አሁን የተናገረው አብይ ነው። ሲመጣ ወደ ስልጣን ሲመጣ የትግራይ የበላይነትን ተቃውሞ ኦህዴድ በብአዴን ደጋፊነት መጣ እንዲባል ተደርጎ ነው የተሰራው። ግን ዞሮ ዞሮ ኢትዮጵያዊነትን ሰበከ የተባለ ውድቅ የሆነበት ምክንያት እችልጨር የውድቅ መሆኑ የታየበት ቤኒሻንጉል ላይ ያነሳው ሀሳብ አሁንም ዜጎች ሁለተኛ መሆናቸውን የማሳይ ነው። ይሄ የሚወስደን አንተ አሁን ወደ አነሳው ጥያቄ ነው። ስለዚህ የአማራ ማህበረሰብ በአሁኑ ሰዓት ከመላ ሀገሪቱ ፊት ጀምሮ በየጎዳናው አሁን በለማኝነት በብዙ በሽታ በብዙ መፈናቀል በጣም በቅርበት የማውቀው ኬዝ የጉራ ፋርዳ ኬዝ ነው። እና የጉራ ፋርዳ ኬዝ ላይ ኮሚቴ ለማቋቋም ለመርዳት ሞክረን በህግ እንዲጠየቁ ለማድረግ ሞክረን እንደዚሁም ደግሞ አገራዊ የኢትዮጵያ ሽማግሌዎች ለማቋቋም ሞክረን የሆነውን አጠቃላይ ነገር ስለማቅ በማንኛውም መልኩ ይሄ ስርዓት የቆመበት ያስተሳሰር መሰረት በጠላትነት የፈረጀውን የአማራ ማህበረሰብ አሁን አብይ ስለተናገረ ኢትዮጵያዊነት ቅድም እንዳልኩ ለስትራቴጂና ለታክቲክ ለውጥ ኢትዮጵያ ብሎ ስለተናገረ የሚያመጣው ለውጥ አይኖርም። እሱ ብቻ አይደለም የሆነው። ተመልከት፣ አብይ አሁን ኦህዴድን ነው የሚወክለው። ከሞላ ጎደል ኦህዴድ ለኦሮሞ ማህበረሰብ ይቆማል ተብሎ የሚባልለት ነው። አብይ ግን 1 ሚሊዮን የኦሮሞ ማህበረሰብ ያባረረው አብይ ከሱ ጋር ሄዶ እጅ ለእጅ ተጨባብጦ የእሱን ሰውዬ ስራ አድንቆ ስምምነት ጠይቆ ነው የሆነው። ምን ማለት ይሄ? አሁን በኦሮሞ ማህበረሰብ ላይ እየተከተለ ነው። በእያንዳንዱ ማህበረሰብ ላይ ገና በኢትዮጵያውያኖች መካከል ያለው ኢፍትሃዊ የሆነ የመሬት አከላለል የተነዛው የጥላቻ አከላለል የተሰበከው ኢትዮጵያ በጠላት በቅኝ ግዛት የተፈጠረች ነች የሚለው አስተሳሰብ ወደፊት ልክ ኦሮሞው ላይ ሶማሌ ውስጥ እንደሆነው አማራው ላይ በመላ ሀገሪቱ በተለይም በጠላት አጀንዳነት ተይዞ በአማራ ማህበረሰብ ላይ እንደሆነው ሌላውም ላይ ይመጣል። አይተናል፣ ብዙ ቦታዎች ላይ ይሄ ሀፕን አድርጓል። ጋምቤላ ላይ አኝዋርክ ላይ ኑሮ እንዲነሳ አድርጓ አስጠርተውታል። ስለዚህ ምን ማለት ነው? እኔ አሁን የቤኒሻንጉል ላይ አሁን ባህር ዳር ላይ እየሆነ ያለው ከቤኒሻንጉል እየተፈናቀለ ምግብ እንኳ እንዳያገኝ ቤተ ክርስቲያን እንዳይጠጋ፣ እነዚህ ክርስቲያኖች ናቸው ሙስሊሞች ናቸው ወይንስ የት የበቀሉ የፖለቲካ አስተሳሰብ ያፈራቸው ሰዎች ናቸው ብለህ እስክትጠይቅ ድረስ በአዴኖቹን ማለት ነው፣ ያውም ከአማራ ማህበረሰብ የወጡ እምነት አለበት ክርስቲያን እምነት አለበት ከሚባል ማህበረሰብ የወጡ በአዴኖች ቤተ ክርስቲያን የተጠጋውን እንኳ እስኪያባርሩ የጨከኑት ለምንድን ነው? እንግዲህ የውይይታችን መልክ ለማስያዝ ብዙ ጊዜ ያው ይባላል ወቀሳ ማቅረብ ብቻ ነው፣ ሌላው ኃላፊነቱ ምንድን ነው? እንግዲህ የተለያዩ የፖለቲካ ድርጅቶች እንግዲህ ስርዓቱን እንጥላለን እንታገላለን እየተባለ ያለበት ሁኔታ አለና በአሁኑ ወቅት በአማራ ላይ እየደረሰ ላለው ችግር የመሳደድ የመባረር ሁኔታዎች ችግር እየደረሰበት ላለው ወገን መፍትሄው ምንድን ነው? ምናልባት በአዴን ውስጥ ያለውን ነገር ሁለት አይነት አመለካከት ስላለ እሱን አስከትዬ ልንወያይ እንችላለን። ግን
አሁን ችግር ላይ ያለው ማህበረሰብ መፍትሄው ምንድነው? ምን ለማሰለ አሁን ብዙ ሰው አንዳንድ ሰዎች ይጽፋል አሁን ለምሳሌ እየተባረረ ያለውን አማራ ልክ ከሶማሊያ እንደተባረረው ኦሮሞ አንዳንድ የርዳታ ድጋፍ ሰጪ ኃይል በማቋቋም ማገዝ እንኳን ቢቻል ብለው ይላሉ። ቀድም ግን በተጨባጭ እኔ በተጨባጭ ያየሁት የአማራው ማህበረሰብ በበሽታ ተበትኖ እንዲያልቅ ያስተሳሰብ ዘውድ ይዞ የተነሳው የስርዓት ሊረዱት ያንቀሳቀሱት የሚፈልጉ የተለያዩ ኃይሎች አሉ። አገር ቤትም ውጭም ገንዘብ ሲላክ እንኳን እዚህ ልክ ሆነ ከባሌ ባለፈው የዛሬ 7 ወር ነው ትግስቶር ከባሌ በርካታ አማራዎች ተባረሩ። እዚህ ያሉ የአማራ ድርጅቶች ተሰብስበው ገንዘብ በኢትዮጵያ ንግድ ባንክ ነው ምንድን ነው የሆነ ታፈን አሁን ለማመልከቻ ለማስገባት አደጋ መከላከል ጽፈት ቤት የሄዱትን ሰዎች ልክ ከጽፈት ቤቱ ሲወጡ ደህንነት እንዳያዛቸው ነው ሪፖርት የተደረገ። ምን ማለት ይሄ ማለት አሁን ይሄ በእንደዚህ በሾርት ተርም ወይንም ደግሞ በእንደዚህ አይነት በአጫጭር ነገሮች ይሆናል ብለው የሚሉ ሰዎች የፍርሃቱን መሰረታዊ የሆነ ለውጥ የፍርሃቱን መሰረታዊ የሆነ አስተሳሰብ ካለመረዳት ሲሆን አንዳንዶች ደግሞ አሁን ያስተዳደራዊ ለውጡን እንደ ለውጥ ይሄ በአፍ የሚቀባውን አብይ በአፍ እየዞረ የሚቀባውን ነገር እንደ ፍርሃት ለውጥ በማየት ሌሎች ግን ሆን ብለው የፍርሃቱ ደጋፊዎች ተቃዋሚ መስለው የፍርሃቱ ደጋፊ ፍርሃቱ ይራመድ የጎሳ ፍርሃት በኢትዮጵያ ላይ እንዲቀጥል የሚፈልጉ ስርዓት ልክ ለውጥ እንዳመጣ የሚያራግቡ ሰዎች የሚናገሩት ምንድነው? አሁን ማገዝ ቢቻል እንደዚህ ቢቻል እንደዚህ እርዳታ መሰብሰብ ቢቻል ብለው ይላል። እኔ ግን ምለው ምንድነው? የለውጥ አይነቶቹ አሁን በተለያዩ ኃይሎች የተለያዩ ናቸው። አንዳንዶቹ እንዳልኩ ከህወሓት ጋርና ከኢህአዴግ ጋር በሱ ዙሪያ የተሰበሰቡ አሁን የሚያጨበጭቡት አስተዳደራዊ ለውጥ ልክ አብይ ያመጣው ሸንቁት ለውጡን ምናልባት ተራ በተራ መመዘን የሚቻልበት ሁኔታ አለ። ተግባርም ምስክር እየሆነ ነው። እንግዲህ የሽግግር ነው እንጂ የሽርሽር መንግስት አንፈልግም ማለት ጀምሯል ህዝቡ። ቀደም ሲል ጠቅሳቸዋል ባለፈው እንዲሁ ከኢሊባቡር ችግር ላይ የሆኑ ሰዎችን ለመርዳት ችግር እንዳለ ይታወቃል። ግን ግፊት ጫና አለ። እንግዲህ አሁን እንኳን ሰሞኑን በአማራ ክልል ያሉ ትምህርት ቤቶች እንዴት ባለ መንገድ በተራቆተ መንገድ ህፃናት ሜዳ ላይ እየተማሩ እንዴት ባለ በፈራረሱ ተራ ዳሶች ውስጥ እንኳን ትምህርት ቤት እየተባሉ እንደሚማሩ ያለውን ሁኔታ ማጋለጥ ሁኔታ ውስጥ አለ። ያንን ለመከላከል ምላሽ ለመስጠት የሞከሩበት ሁኔታ አለና ትግል የሚባለው እንግዲህ ይህንንም ይመስለኛል። እና ህዝቡን ለመርዳት መሞከር ህዝቡን እንዲያውቅ ማድረግ ለመርዳት የሚደረገው ሙከራ ላይ የሚደረጉ ክልከላዎችን ያንን ማጋለጥ በጎን ደግሞ በሌላ መንገድ ህዝቡ ጋር ዳቦ የሚደርስበትን መንገድ ማመቻቸትስ ጎን ለጎን አብሮ መሄድ አይቻልም ወይ? ሁልጊዜ አይቻልም የሚባል ነገር ከሆነ በሌላ በኩል ይሄንን አይቻልም የሚለው ኃይል የሚያቀርበው መፍትሄ አለ ወይ ለህዝቡ ለመድረስ? ህዝቡንማ ለመርዳት አሁንም ሰዎች እየታገሉ ነው። ከውስጥም እኮ ህዝቡ ለማድረስ እየታገለ ነው፣ እየጮኸም ነው። ፊትም ጀምሮ እየጮኸ ነው፣ ሚዲያውም እየጮኸ ነው፣ የተለያዩ አክቲቪስቶችም እየጮሁ ነው፣ በተለያዩ ኃይሎችም እየጮሁ ነው። እንግዲህ በግልጽ ግን ወጥቶ ለመርዳት ምናልባት ፍርሃት ውስጥ አሁን ለምሳሌ ከኦሮሚያ የተባረሩ ሰዎችን እንዲረዱ በኃላፊነት እያስተባበሩ ያሉት ዶክተር አበራ ድሬሳ ናቸው። ልክ እንደዛው ከብአዴን ውስጥ ያለ ሰው ተነስቶ ማስተባበር ብአዴን ማን ነው ህወሓት ራሱ የሚያምነው ሰው ማስተባበር ይችል አይችል እንደሆነ ይሄ አሁን ህዝቡ የሚያመጣው ግፊት የሚወስነው ነው። ስለዚህ እኔ አሁን እሱ የሱ አይነት አካሄድ ቢያንስ ሰውን ከሞት የሚያድን እንደዚሁም ደግሞ መጠለያ የሚሰጥ እንደሚሆን አምናለሁ፣ ይገባኛል። ምክንያቱም ይሄን መቀጠል እንዳለበት አውቃለሁ። ግን ይሄ ነገር አሁን ከቤኒሻንጉል ነገር ከጋምቤላ እንደዚሁም ደግሞ ሰሞኑን ከኦሮሚያ ከወለጋ አማራ ላይ የተደረገ ተከታታይ ጥቃት እንደዚሁም ደግሞ በሌሎች ማህበረሰቦች ላይ የሚደረግ ተከታታይ ጥቃት የሚቆመው ሲጀምር ቅድም እንዳልኩት ኢትዮጵያ የኢትዮጵያን ሀገር ስትሆን። ስለዚህ አሁን ቅድም አንተ ያስቀመጥከው የተለያዩ ተቃዋሚ ኃይሎች የሐሳብ ጥራት ላይ ሰርተው ያኛው ሾርት ተርሙ የተለያዩ ኃይሎች ህዝቡን ለማዳር የሚያደርጉት ነገር እንዳለ ሆኖ የሐሳብ ጥራት ላይ ሰርተው አንደኛ ሀገራዊ መሰረት ላይ የቆመ ለውጥ ኢትዮጵያዊነትን ወደፊት ያራምድ የሚችል ለውጥ። በነገራችን ላይ ኢትዮጵያዊነት ለ27 ዓመታት ተሸንፏል። ኢትዮጵያዊነት ተሸንፏል ስልህ ኢትዮጵያዊ ድርጅት ለምሳሌ አቋቁመው ሰዎች በአሁኑ ሰዓት ስለ ኢትዮጵያዊነት ለመናገር ወኛቸው የሚርድ ነው። ወይ አማራ እባላለሁ ይልሃል፣ ወይ ኦሮሞ እባላለሁ ይልሃል፣ ወይ ብቻ ኢትዮጵያዊነትን በወኔ እንደ ብሔሩ የሚሰብከው የሚናገረውም የለም። እንደዚሁም ደግሞ
ሁሉን የሚያካትት አሁን ያለውን እያንዳንዱን ተቃዋሚ ነኝ ይመለከተኛል የሚለውን ሁሉ የሚያካትት ለውጥ የሚያመጣ አካሄዶችን የህግና በህግ የተደገፈ የስርዓት የበላይነት ዲሞክራሲን የሚያሰፍ ምልአታዊ ሁሉም የሚረካበት ብልጽግናን የሚያመጣ አካሄዶች ቢያንስ ቢያንስ ይሄ ሁሉ እንኳ ባይሆን የተለያዩ ሀሳቦችን ሊሸከም የሚችል ስርዓት መፍጠር የሚችል ለውጥን ለማምጣት አሁን በተለያየ መስ በተለያየ ሁኔታ የተጠለፉ ኃይሎች በጋራ መስራት አለባቸው እና ይሄን ማድረግ ካልተቻለ ግን ምናልባትም የኢትዮጵያ ህዝብ አጠቃላይ የመጻኢ ጊዜ እድሉ እጅግ በጣም ከፍተኛ የሆኑ ፈተናዎች ላይ ያለ ይመስለኛል። ባዴ ላነሳቸው ችግሮች አሉ። በአንድ በኩል ህዋት የሚሰራው ድራማ ነው የሚል ኃይል አለ ሙሉ በተወሰነ ደረጃ እንግዲህ ባዴን ከፍተኛ አመራሩ ምንም ጥያቄ የለም። ምናልባት አንድ ሁለት ሰዎች የተወሰነ አመለካከት ለውጥ አምጥተዋል ተብሎ ከሚጠቀስ በስተቀር የህዋት አሽከር እንደሆነ ብዙ በግልጽ የሚባል ነው። በመሀከለኛም በዝቅተኛ አመራርም ደረጃ ለነሱ የወገኑ በአማራ ህዝብ ላይ አብረው እንደ ህዋት የተነሱ ሰዎች ይኖራሉ። ግን በርካታ የባዴን አባል ካልሆንክ በክልሉ ስራ የማግኘት ጉዳይ የለም፣ የትምህርት እድል የለም፣ የተለያዩ ነገሮች እና ከዚህ አኳያ በአዴንን የተቀላቀሉ ሰዎች አሉ እና በጅምላ እንደው አዴንን በሙሉ ከማውገዝ ውስጡ ያሉትን ሰዎች አታግሎ በአማራ ህዝብ ላይ የሚደርሰውን በደል ግንዛቤ ውስጥ አድርጎ ልክ በወዲን ላይ እንደተሰራው የተወሰኑ ስራዎች ሰርቶ የለውጥ አጋዥ ኃይል ማድረግ ያስፈልጋል ይባላል እና እነዚህ ጥቃቅን ለውጦችን ወደ ጎን ማድረግ ገሸሽ ማድረግ ይቻላል ወይ? በአዴንን እንደ አንድ የትግል ስትራቴጂ መጠቀም አይቻልም? አይቻልም። በአዴንን በእኔ እይታ ይሄንን ሆን ብሎ በፕሮፓጋንዳ የሚገፉት የላይኛው አመራር፣ የታችኛው አመራር፣ የመካከለኛው አመራር እያሉ ሰውን ለማጥመጃ እና ሰውን ለማጃጃያ ራሳቸው ህዋቶች ናቸው ይህን የሚገፉት። በእኔ ግንዛቤ በአዴን ውስጥ ሰዎች ተመልምለው ሲገቡ በተለይም ወደ ቁልፍ ቦታ ላይ ሲመጡ ቢያንስ 3-4 መስፈርቶች ተደርገውባቸው ወይም የህሊና አጥበት ተደርጎባቸው ነው ወደ ላይ እንዲወጡ የሚደረገው። ስለዚህ መካከለኛ አመራር ላይ የሚባለው ዞንና ወረዳ ላይ ኃላፊ የሚደረጉ ናቸው። መካከለኛ ላይ ኃላፊ ባንክ የቢሮ ኃላፊ የሚደረጉ ሰዎች ናቸው። መካከለኛ አመራር የሚባለው እያንዳንዱ እነ በረከት እነዚህ የሚመለምሏቸውና እነዚህ በደንብ የሬኖሽ የሚያደርጉባቸው ሰዎች ነው። በምን መልክ ነው አሁን ከየት ተነስቶ ነው ምን አይተን ነው? አማራ ክልልን በደንብ ከላይ እስከታች አውቀዋለሁ። በየስብሰባው ላይ የካድሬዎቹን ባህሪ አያለሁ። እዛ ድርጅት ውስጥ የሚገቡ ሰዎች በመጀመሪያ ቢያንስ ራሳቸውን የሚጠሉ ታሪካቸውን የሚክዱ አባትህ አጼ ምኒልክ እንደ አማራ አባትህ ተብሎ ማለት አጼ ምኒልክ ወራሪ ነው፣ ቅኝ ገዢ ነው፣ ጨፍጫፊ ነው፣ ታሪክ የለውም፣ ሐሰተኛ ነው ሲባል ኢትዮጵያን እንቶ እንደ አንድ ሰው እንደ አንድ ማህበረሰብ ኖ የማይል ልክ አይደለም የማይል ወይም ደግሞ በሂደት ሰብረው ማንነቱን አሳጥተው የሚያስገቡ ሰው ነው አንድ። ሁለተኛው ደግሞ በጣም በሚገርም ሁኔታ በተለየ ከኦህዴድ ውስጥ ከሚካሄደው በተለየ ሁኔታ በየጊዜው የስድብ እየሰደቡ ማንነታቸውን እያዋረዱ የበታችነት የሚሰማቸው ግምገማ እያደረጉ ከታች እስከ ላይ በታማኝነት የህሊና ባርነት ውስጥ የተከተቱ ሰዎች ነው። ስለዚህ በአዴን የታችኛው የላይኛው የበላይኛው አመራር የሚባለው ሰውን ማጥመጃ ነው። ምንድን ነው ይሄ? አንዳንድ ሰዎች በአዴን ውስጥ ሰው አለ፣ ስለዚህ ከዚህኛው ሰው ጋር አብረን እንስራ፣ ከታችኛው አመራር ውስጥ አብረን እንስራ ብለው በሚንቀሳቀሱበት ጊዜ ሚስጥራቸውን በሚያቀብሏቸው ጊዜ የማስኮላሻ ስራ ነው። በአዴን ውስጥ ዘግና ካለ ምናልባት ሰው በአጠቃላይ ኤክሰፕሽናል ሲኖራሉ፣ ለምሳሌ ኮሎኔል ማን ነው ስሙን አምጣልኝ፣ ኮሎኔል ደመቀ ዘውዱ ለምሳሌ ቢገሉኝ ብሎ ነው እኔ ገብቷል። ከስንት ዓመታት ከነሱ ጋር ለነሱ የተዋጋ ነው። የኢትዮጵያን መንግስት ለማፍረስ የኢትዮጵያን መንግስት መሰረት ለመናድ የተዋጋ ሰውዬ ነው። ግን መጨረሻ ላይ የተገለጸ ነው ቢገሉኝ ብሎ ነው እኔ የተዋጋሁት ትግሬ ለመሆን አይደለም። ማንነት ለምንድን ነው እንደዚህ የምትሉ? ለምን እኩል አንሆንም? ለምን ይህን ማህበረሰብ እንደዚህ አይነት ጀግንነት ያላቸው ኤክሰፕሽናል ሰዎች ከወጡ እንደዚህ አይነት ሰዎች ከወጡ ሁለት አማራጭ አለ። አንደኛው በግልጽ እዛው ላይ ለውታል ለበደሉት ማህበረሰብ እዛው ላይ ፊት ለፊት መዋጋት አለባቸው። የሚሞቱም ከሆነ እዛ ላይ መሞት ነው ያለባቸው። ከፈሩ ደግሞ እዛ እየተርመጠመጡ አይ እኛ እኮ እናዝናለን ለህዝባችን እያሉ እዛ እየተርመጠመጡ የወያኔ ባሪያን አሽከር ሆነው ሳይሆን ራሳቸውን አውጥተው ወደ ተቃዋሚ ቢያንስ ተቃዋሚ ውስጥ እንኳን ባይገቡ ራሳቸው የዛ ድርጅት አገልጋይ ከመሆን ማግለል ያለበት። ይሄም ባይሆን እንኳን በውስጥ እናቀብላለን እንሰራለንም ካሉ ይስሩ እንጂ እውቅና ሰጥቶ ከብአዴን ጋር በአዴን ውስጥ ለውጥ ይመጣል ከብአዴን ውስጥ ካሉ ኃይሎች ጋር እንደዚህ የሚባ ለውጥል አደገኛ ትግልን የማስጠለፊያ በኢትዮጵያዊነትም የተሰለፈ ኃይል ይሁን በአማራነት የተሰለፈ ኃይል ይሁን ትግሉን ቀጠፍ
ከፍ አድርገው ነው ይበሉት። እነዚህ እኮ በባዴን በኩል እንዲህ አይነት ችግሮች አሉ የሚባል ከሆነ ትግሉን ማስጠለፊያ ነው፣ ትግሉን ወደ ኋላ የሚጎትት ነው ከተባለ ሌላው ኃይል ምን እየሰራ ነው? አሁን ህዝቡን ከችግር የሚጥል የህዝቡ መከታ መሆን የሚችል ኃይል አለ ወይ? እንግዲህ በተቃዋሚዎች በኩል ሲደረግ የነበረውን ተጽዕኖ አለ። በሌላ በኩል ዶክተር መራራ እንዳሉት እንግዲህ ቀለብተኛም ተቃዋሚዎች አሉና ይሄ ባለበት ሁኔታ ውስጥ ትንሽ ለውጦችን ደግፎ በስርዓቱ ላይ ጫና መፍጠር የሚደረግበት ሁኔታ ድል የማይኖር ከሆነ ሌላው አማራጭ ምንድን ነው? እየተዘጋጀ መከታ የሚሆን ተቃዋሚ ኃይል አለ? ምን መሰለህ፣ ወያኔዎች ሁልጊዜ አንድ የሚያነሷት ነገር አለች። በየስብሰባው ልክ ከተቃዋሚዎች ጋር ሲገናኙ ይቻ ስብሰብ ብዙ ሰው የሚያነሳት ኬት የመለጨች እንደሆነ በደንብ ጠጋ ብለህ ካሰብ ሁልጊዜ በስብሰባ ሲገናኙ ከተቃዋሚዎች ጋር ሲከራከሩ ምን አማራጭ ፖሊሲ አላችሁ፣ ምን አማራጭ ሀሳብ አላችሁ ይላሉ። ሸንቁጥ አማራጭ ፖሊሲ ማጣት አይደለም። ተቃዋሚዎች ያንን እድል የሚያገኙበት ሁኔታ አሁን በተጨባጭ አለ ወይ? ይሄን ህዝብ የሚታደግ ኃይል አለ ወይ? አሁን በአንድ በኩል በውስጥ ሆነው ለውጡን እንደግፋለን የሚሉ አንዳንድ ምልክቶች አሉ። እንግዲህ በነ አቶ ለማ በኩል ሲወሰዱ የነበሩ እንግዲህ እነ ሙክታር ከድር የኦሮሚያ ክልል ፕሬዚዳንት ሆነው መከላከያ የኦሮሚያን ወጣቶች የሚጨፈጭፍ መከላከያ እናመሰግናለን የሚል ኃይል ወጥቶ የጨፈጨፉት ሰዎች ሀማሬሳ ላይ ማን እንደጠራቸው አናቅም፣ ጨፍጫፊዎቹም አላዘዝኩ ብሎ የሚናገር አመራር የተፈጠረበት ሁኔታ አለ። ይህንን እንዴት ነው ለውጥ አይደለም ወይም ለውጥን ደጋፊ ኃይል አይደለም ብሎ መካድ የሚቻለው? እንዲህ አይነት ሰዎችን ብአዴን ውስጥ ማውጣት አይቻልም ወይ? እና ሁሉንም አውግዘን እንችላለን ወይ? እንግዲህ በአንድ በኩል ለውጡን የሚደግፉ ኃይሎች ከውስጥ አሉ እየተባለ፣ በሌላ በኩል ደግሞ ህዝቡን መታደግ የሚችል የተዘጋጀ ተቃዋሚ ኃይል ከሌለ በልዩ ልዩ ችግሮች ሁሉንም አውግዘን አማራጩ ምንድን ነው? በጣም ጥሩ ነው። ይሄ ተቃውሞ ነው፣ ይሄ ትግል ነው። መወገዝ ያለበት መወገዝ አለበት። መለሳለስ አያስፈልግም። መለሳለሱ ይሄንን ሆን ብሎ ለምሳሌ ሁሉን አውግዘ ሁሉን ተቃውመን የሚለው ወያኔ አስተሳሰብ ቀስ ብሎ ሁሉንም ቀስ እያለ ወደ እሱ ለመሳብ የሚያደርገው ነው። በተለይ ታዲያ አሁን በተለየ መልኩ ተቃዋሚ አለው። ተቃዋሚውንም 27 ዓመት ቀጠቀጡት፣ አጠፉት፣ አሰደዱት፣ አሰሩት፣ ገደሉት፣ ብልታቸው ላይ ውሃ እያሰሩ ዘር እንኳን እንዳይተኩ አደረጓቸው። እሱ ብቻ አይደለም፣ በውጭ ሀገር እጅግ በጣም ብዙ ሚሊዮን ዶላር እየረጩ እጅግ በጣም ብዙ የሆነ የስለላ የደህንነት ከውጭ ሀገራት ጋር እያደረጉ አሸማቀቁት፣ ከፋፈሉት፣ ውስጡ እየገቡ። ይሄ ሁሉ ሆኖ ግን እኔ ማውራው ስለ ህዝባዊ ሀሳብና ስለ ህዝባዊ መሰረት ነው እንጂ አሁን ስላለ ከሌ ስለሚባል ድርጅት ከሌ ስለሚባል እና ምናምን አይደለም። ህዝቡ መለወጥ ለውጥ እፈልጋለሁ ካለ አምጦ ይህ ብሎ መውለድ አለን። ሀሳብ አሁን ወያኔ ትልቁ የሚፈልገው ነገር ሌላ ተቃዋሚ ስለሌለ እኔ ውስጥ ያለውን የኔን ባሪያ ተቀበልና ከሱ ጋር ስራ ነው። ያን ጊዜ ጥሩ ሰዎች፣ ጥሩ ድርጅቶች በሚፈጠሩበት ጊዜ እየቀረጠፈ ይባል። በዚህም 27 ዓመት 30 ዓመት የተለያዩ ተቃዋሚ የሚመስሉትን እንደገና ይቀጥላል ማለት። አሁን የምናወራው ህዝባዊ የህዝቡን ባህር የህዝቡን ውቅያኖስ እያሰብን ነው። ያ ህዝብ ትናንት ተቃዋሚዎችን በተለያየ መልክ እንዳፈራቸው ሁሉ አሁንም ማፍራት መቻል አለብን። ነጻነት ከፈለገ አሁንም በተለያዩ እውነተኛ የሆኑ ግን አቅማቸው የተዳከመ ኃይሎች አሉ። እነዚህ ኃይሎች እንደገና መናወር አለባቸው። እንደገና ጥናት መስራት አለባቸው። እንደገና መነጋገር አለባቸው። በስሜት ዝም ብሎ በጎሳዬ ነው በሚል አካሄድ ወይንም ደግሞ ዝም ብሎ በአሉባልታ ወይንም ደግሞ ዝም ብሎ የተለያየ ድርጅት ነኝ ከሚል አኳያ ተፋጦ ሳይሆን ቅድም ያነሳሁልህ አምስት ስድስት የሆኑ ሀገር ያለው ህዝብ ዲሞክራሲ በህግ ስርዓት የሚመራ መሰረት ያለበት ሀገርን በህግ የበላይነት የሚመራ ሀገር ለመመስረት ከተፈለገ ኢትዮጵያን የኢትዮጵያ ለማድረግ አሁንም ህዝቡ ብሎ ማማጥና መውለድ አለበት። አለዛ ምንድን ነው መሰለ የሚሆኑ አለዛ ትግልም አያስፈልግም። ከብአዴን ጋር ጠራለው ቢኮዝ ለውጥ እንዲመስል እያደረጉ ቀንብበው ቆልፈው የሚይዙት ነው። ለምሳሌ የነለማ የኢትዮጵያዊነትና የአብይ የኢትዮጵያዊነት ማቀንቀን እነለማ ናቸው ያደረጉት ወይስ ህዝቡ ሲርበው መሬቱ ሲፈናቀል በኦሮሚያ የተለያዩ ወር ከመሬቱ ሲፈናቀል ሲርበው ሲብሰው ሆን ሲብሰው ህዝቡ ማማ ሲጀምር ኦህዴድን ወደ ህዝቡ ነው ያስጠሙ ህዋቱ። እሱ ብቻ አይደለም የህዝቡ ድምፅ እንዲሆን ነው ያደረጉት ህዋቱ። ቢኮዝ አቅደዋል። እነሱ ብቻ አይደሉ ህወሀት ከነሰራዊቱ ኢትዮጵያን እየመራ እንዲቆይ የሚፈልጉ እጅግ ትልል
ትልልቅ ሀገሮች ለምን እዛ አፍሪካ ቀንድ ላይ አንስቴቢሊቲ አለመረጋጋት ከተፈጠረ አደጋ ነው ብለው ስለሚያስቡ ማለት ነው። ያሳቦች ቀደም ሲልም ተነስተዋል። መፍትሄ የተባለው እንግዲህ በተቻለ መጠን እንግዲህ ይሄ ስርዓት በአንድ ቀን ከዛ ቦታ ላይ ተፈንቅሎ ህዝቡ ሰላም ዲሞክራሲ ቢያገኝ የሁሉም ምኞት ነው። እንግዲህ በአገር ውስጥም በውጭም ያለው ህዝብ ከዚህ የተለየ የሚመኝ አይመስለኝም። ለውጥ ፈላጊው ኃይል ማለት ነው። ባለፉት 3 አመታት ማራ ህዝብ ተጋድሎ እያደረገ ነው። ከሰላማዊ ተቃውሞ እስከ እንግዲህ የተከፈተበትን ጦርነት ለመከላከል የሚያደርጋቸው ሙከራዎች አሉና በተራዘመ ጊዜ ውስጥ እንዲህ አይነት ተቃውሞዎች የመጨፍለቅ እድላቸው ሰፊ ነውና ይሄ እንዳይሆን አመራር መስጠት ያስፈልጋል፣ የተደራጀ ኃይል ያስፈልጋል፣ ተገቢው ድጋፍ ያስፈልጋል ይባላልና ያ ሲሆን አይታየምና ማውገዝ ብቻ መፍትሄ ይሆናል ወይ? ህዝቡ እንደዚህ ያርግ ብቻ ማለት መፍትሄ ይሆናል ወይ? ህዝቡ ከዚህ በላይ ምንድነው የሚያደርገው? ህዝቡ እውነት እንነጋገር፣ የኢትዮጵያ ህዝብ ደመገቱ አልታገለም። የታገሉት ጥቂቶች ናቸው። ፖለቲካ ፓርቲ ውስጥ የገቡ ጥቂቶች ናቸው። 2-3 ዓመት ነው የኢትዮጵያ ህዝብ በጋራ ወጥቶ የታገለው። እውነቱን ነው መነጋገር። የኢትዮጵያ ህዝብ ልጆቹ ከጉያ ወጥተው ስለ ኢትዮጵያዊነት ሲዘምሩ፣ ስለ ነጻነት ሲዘምሩ፣ ስለ ዲሞክራሲ ሲዘምሩ ጥቂት ጀግኖች ናቸው አይዟችሁ ያሏት። በተለያዩ ወቅት አንዳንድ ስሜቶች በጋራ የመነሳት ነገሮች አሉ። የኢትዮጵያ ህዝብ 3 ነገር ይጎለዋል። አንደኛ የኢትዮጵያ ህዝብ የህግ መብቱን፣ የዲሞክራሲ መብቱን፣ የብልጽግና መብቱን እንቅጭ አድርጎ እንዲያቅ እና ለዚህ ደግሞ ሁል ጊዜ እውነት ላይ ቆሞ እንዲነሳ የሚያደርግ ስራ አልተሰራበትም። ይሄ የተቃዋሚዎቹ ድክመት ነው። ተቋማዊ ወደ ታች ወረደ አንደኛ። ሁለተኛው የኢትዮጵያ ባህል፣ ባህሉ ራሱ ሁል ጊዜ ጀግና ነው የሚያስበው። ሁል ጊዜ ግለሰብ ከፊት እንዲቆምለት ነው። በጋራ እንደ ማህበረሰብ እንደ እሴት ተነስቶ ኖ ይሄ ትክክል አይደለም፣ ኖ ይሄ ነው ትክክሉ፣ ይሄ ነው መብቴ ብሎ የመነሳ አሁንም ያልጎለበታች ያለ። ሶስተኛው ሁል ጊዜ በመቀባባት ለውጦች የመርካትና ከዛ ታምር የመፈለግ ከዛ ለዛ በእውነት የሞቱለትና ከፊት እንደ ግለሰብ የጠፉለትን ረሶ ገዳዎቹን የማንገስ። ስለዚህ የኢትዮጵያ ህዝብ አሁን በቂ ትግል አድርጓል፣ አላደረገም። ስለዚህ መሆን ያለበት በዋናነት አሁን እንዳልከው የኢትዮጵያ ህዝብ በጋራ ተቃዋሚ ነኝ የሚል አሁን ቢዳከምም እንኳ ስለ መብቱ፣ ስለ ነጻነት፣ ስለ ዲሞክራሲ፣ ስለ ብልጽግና ሰው መሆን በምድር ላይ አሁን እኛ ተመልከት፣ አሜሪካ መጣን ከተለያየ የዓለም ሀገር ማለት ነው። እኔ ጋንዞ ገና 3 ዓመት እንኳ አልሆን እንጂ እና ከተለያየ ሀገር መጥተህ አለማት መጥተህ ሰው ነህ፣ በቃ ሰው ነህ። ከሌላ ዜጋ ሲሆንም ወይም ደግሞ ዜጋ እንኳ ባይሆን የሰውነት ክብር አለው። ስለዚህ ይሄንን በሀገር ልታገኝ ይገባል ብሎ የማስተማር ይሄን ደግሞ የምታገኘው ከጀግና ድሮ ሳሎ ወይ ግለሰብ ወይ ምናምን አርበኛ ምናምን እንደሚባለው ሳይሆን ህዝቡ ራሱ የራሱን ደስ የራሱን ህልውና አስከባሪ መሆኑ በደንብ ሊነገረው ይገባል። ታግሏል ወይ አልታገለም? 15 ሰው ብታገኝ አንድ ሻይ ቤት ወይንም አንድ አደባባይ ላይ 3ቱ ብቻ ወይ 2ቱ ብቻ ስለ ነጻነት ሲወሩ 13ቱ ወይ 14ቱ ህግ ብሎ ይሄዳል። ስለዚህ ይሄ ነገር አሁን ላለፉት 2 ዓመታት በተወሰኑ አካባቢዎች የተወሰነ ስሜት አይፋ፣ ግን የኢትዮጵያ ህዝብ አሁንም በበቂ ደረጃ የማስተማርና እንደገና ትክክለኛ መሪዎች ሳይሆን የተቃውሞ የህዝቡን ጥያቄዎች ተሸክሞ ወደ ከፍተኛ ደረጃ የሚያደርስ ተቋማትን የመመስረት መሪዎችን ከፊት የማውጣት በዛ ውስጥ ደግሞ ሁሉም መሪ ሆኖ የመሰለፍ ባህልን ማምጣት አለብን። ስለዚህ ይሄ ነው ይሄ ደግሞ ሪሊ እጅግ ዋጋ ያስከፍላል። ለውጥ ከሆነ ግን ይሄው ነው። አለዛ ግን ልክ በኃይለ ሥላሴ ጊዜ የተደረገ ብዙ እንትን ነበር። ደርግ መጣ፣ የማይረቡ ሰዎች ያዙት። ደርግ እንትን ሲል አሁንም የደርግ ሰራዊት ሳይቀር ደርግን መገልበጥና ኢትዮጵያን ወደ ዲሞክራሲ መውሰድ ሲገባው ከወያኔ ጋር ከሻቢያ ጋር ተደራድሮ ኢትዮጵያን አፈር ያስበላ የደርግ ሰራዊት ሳይቀር ነው። ለምን እኛ ያለመድነው ኃላፊነት መውሰድ እንደ ማህበረሰብም እንደ ግለሰብም ኃላፊነትና አቋም መውሰድ ያለመድንበት ነገር አለ። ስለዚህ ይሄ አስተሳሰብ መሰረታችን ነው። ወያኔዎች አሉት የርኩስ መንፈስ ሆነ እንጂ አስተሳሰባቸው ለዛ የነጠረ አስተሳሰብ በተለያየ መልክ ያሽሞነሙትም ለዛ የተነጠረ አስተሳሰብ ተጋድለዋል። አሁንም የተጋደሉ ነው። የተለያየ ቅንጭ ፖሊሞርፊዝም አንዴ እንዲሆናሉ ግን ይዛው ናቸው። ስለዚህ በዚህ ደረጃ የበቃ አስተሳሰብ ላይ የነጠረ አስተሳሰብ ላይ ይዞ የሚነሳ ተቃዋሚ ማውጣት ነው ያለበት። ከልብ አመሰግናለሁ። እንግዲህ አንዱ የሚወቀሰው በተለይ አሁን ሰሞኑን በባህር ዳር የሚሆነው ሁኔታ በማየት
አስተያየት በርካታ ሰዎች እንግዲህ በአማራ ህዝብ ላይ የሚደርሰውን ችግር እንደ አዲስ የመነጋገር መፍትሄ ማድረግ ነገር አለ። ትንሽ ደግሞ ነገሮች ሲጠፉ ደግሞ አይ እኔ ኢትዮጵያ ነኝ እንጂ በአማራ ጉዳይ ልታገል አይገባም የሚል በተለይ አማራ ምሁራን ተደጋጋሚ የሚወቀሱበት ነገር አለ። ከጥያቄው ለአማራ ህዝብ ቆመው ፊት ለፊት ከመታገል ጥያቄውን ወደፊት ከመግፋት ኢትዮጵያዊ ብቻ የእነሱ የተለየ ኢትዮጵያ ተወካይ አድርጎ የማየት ጉዳይ ላይ ምንም ጥያቄ በማይገባበት የዜግነትን ጉዳይ ህልውናው አደጋ ውስጥ ከሆነ ማህበረሰብ ጥያቄ ጋር የማመሳቀል ጉዳይ አለ እና ዛሬም ለአማራ ህዝብ የመድረስ ጉዳይ ለአማራ ህዝብ ቆሞ የመታገል ጉዳይ ላይ በርካታ ምሁራን ወደኋላ የሚሉበት ሁኔታ አለና ይሄን የተምታቱ ጉዳዮችን ምሁራንስ በእርግጥ ኃላፊነታቸውን ተወጥተዋል ወይ? በጣም ጥሩ ጥያቄ ነው። ሶስት ነጥቦች ላንሳለን። በተግባር እኔ የገጠመኝ ነበር። ቅድም አንድ ነጥብ አንስቻለሁ። ኢትዮጵያዊነት ላለፈው 27 ዓመታት ተሸንፏል። ወያኔ በፕሮፓጋንዳ ስሩን ነው የነቀለው። ኢትዮጵያዊነት ተሸነፈ የተባለው ደግሞ በዋናነት ከአማራ ማህበረሰብ ጋር እንዲገናኝ ተደርጎ አማራው ስለ ኢትዮጵያዊነትም ስለ ራሱ አማራነትም እንዳይናገር ተሸንቅቆ እንዲቆይ በማድረግ ሌሎቹም ማህበረሰቦች ስለ አማራ እንዳይናገሩ በማድረግ አሁን ምሳሌ ላንሳል። ከጉራ ፈርዳ ሰዎች የተፈናቀሉ ጊዜ ወደ 1000 ገጽ ማመልከቻ ራሴ አዘጋጅቼ የተፈናቀሉት ሰዎች እያነጋገር ከነ ደረሰኞቻቸው ከነ ህጋዊ ዶክመንታቸው የሚያሳይ ለኤምባሲዎች፣ ለፌዴሬሽን ምክር ቤት፣ ለተለያዩ የመንግስት አካላት፣ ለመንግስት ሚዲያዎች፣ ለግል ሚዲያዎች፣ ለተቃዋሚ ፓርቲዎች አሰራይተን ነበር። የተለያዩ ሰዎች መድበት ማለት በጣም በሚገርም ሁኔታ ሁለቱም ኬዞች ላንሳል። የግል ሚዲያውንና አንድነት የሚባለው ፓርቲ ውስጥ አንድነት የሚባለው ፓርቲ ውስጥ የገጠመንን ማለት ነው። እና አውጡልን ይሄንን መግለጫ ብለው ለአንድነት ፓርቲ ሲሰጠው አይ እኛ ይሄንን ካወጣን የአማራ ፓርቲ እንባላለን ብለው ሰዎች ተከራክሯቸው፣ እሱም እዚህ ላይ ማንሳት አልፈልግም። እና በጣም ገርሞኝ ይህን ሲነግሩ ልጆች ይህን ነገር ማነጋገር አለብን ብዬ ሄዱ። ኤግዛክት ያንኑ ነው የነገሩ። እዛ ላይ የገጠመን ምንድነው? ኢትዮጵያዊነት ተሸንፏል ማለት አማራ ሲፈናቀል፣ አማራ እየሞተ፣ አማራ እየተሰደደ ስለ አማራ ካልተናገር ከየትኛው ኢትዮጵያ ነው? ኦሮሞ እየተፈናቀለ ኦሮሞ እየሞተ ስለ ኦሮሞ ካልተናገር ከዚህ ኢትዮጵያዊነት ወደ 26 ነው 25 የግል ሚዲያ የሚመሳስሉ የመንግስት ሚዲያ ምናምን የሚመሳስሉ ለነኝ ሚዲያዎች አሰራጭቸው ነበር። ይሄ ወደ 1000 ገጽ ያለው ግን ማመልከቻ ያለው ሰዎች ፈረሙ። ወደ 15 ሲሆኑ ምናምን ሰዎች ተመርጠው አስተባባሪዎች የፈረሙበት እኔ ነኝ ህገ መንግስቱን እያጣቀስኩ የጻፍ ያንሱ እና ለግል ጋዜጦች ሲላክ ማለት ነው። ከግል ጋዜጦች ውስጥ በተመስገን ደሳለኝ የሚመራው ስድር ብቻ ያንን ሲያወጣ ሁሉም እንዴ እዛ እያንዳንዶቹ ጋር አንዳንዶቹን እየደወልኩ አንዳንዶቹን ማነጋገር ጀመርኩና ብዙዎቹ ምንድን ነው ይሉ የነበረው አይ የአማራ ነገር እኮ የአማራ ጉዳይ እኮ ግን እነኛ ጋዜጦች ስለምንድን ነው የሚያወሩ? ስለ አንድነት ምን ማለት? ይሄ ለእኔ የሚገባል። የተለያዩ ፓርቲዎች ላይ አይተህ ከሆነ የኢንጂነር ሳይንቲስት ቅጣውን ጉዳይ ታውቃለህ። እሱ ይመረጥ ሲባል ኢንጂነር ኃይሉ ሻውል ኢዲሃቅን ይምራ ሲባል እነኚህ ሰዎች ይምሩ ሲባል የመጣባቸው የመጀመሪያው ጥያቄ ምንድን ነው? እነዚህ አማሮች ናቸው፣ እነዚህ ትምክተኛ፣ እነሱ ወደኋላ ይሆኑና ሌላ ብሔር ይምጣ ምን ማለት ነው? በኢትዮጵያዊነት ትሰበሰባለ የወያኔ አስተሳሰብ ተሸክመው ሰዎች የኢትዮጵያ አንድነት እንትነን ይላል። ስለዚህ ምን ማለት ነው? በአማራ ማህበረሰብ ላይ የተነሳውን ጉዳይ አማራውም ኃላፊነቱን አልተወጣም። የአማራ ምሁራንም የኢትዮጵያ አንድነት አቀንቃኞችም ነን የሚሉትም አልተወጡ። በአጠቃላይ ለ27 ዓመታት የኢትዮጵያ ጉዳይ የኢትዮጵያዊነት ጉዳይ ተሸንፏል። ስለዚህ ተወጥቷል ወይ ያልከ አልተወጣም። ይሄ ምን መሰለህ፣ ለአማራ መቆም አይደለም ለእውነት ለሰብአዊነት መቆም። አንድ እውነት ስታ ለምሳሌ ሶማሌ ላይ ኦሮሞ ሲባረር ካየ ወጥተ መናገር አለብህ። ይሄንን በማስመልከት አንድ ሙከራ ለማድረግ ሞክሬ ነበር እና እንደውም ካማከርኩት ሰዎች ምን አይነት ሰዎች ምን አይነት ሽማግሌዎች እንምረጥ ብዬ ካማከርኳቸው ሰዎች አንዱ ተመስገን ደሳለኝ ነው። እና ምንድን ነበር የኔ ሀሳብ? አማራው በየወቅቱ እየተሳደደ ነው፣ እየተባረረ ነው። ለምንድን ነው ኢትዮጵያዊ ጉባኤ የኢትዮጵያ ሽማግሌዎች ጉባኤ ተቋቁሞ እንዲህ አይነት ነገሮች ሲነሱ የአማራ ጉዳይ ብቻ ሳይሆን ይሄ ጉዳይ የኢትዮጵያኖች ነው የሚል ኮሚቴ አንድ የሽማግሌዎች ኮሚቴ በሀገራዊ ምክንያቱም ፎርካስት አደርግ ነበር የዛን ጊዜ ይሄ ነገር ዛሬ አማራ ላይ ከሆነ ነገ ግን በተለያዩ ማህበረሰቦች ላይ ይሆናል። አንድ ምሳሌ አሁን ሶማሌ ላይ የተከሰተው በኦሮሞ ማህበረሰብ ላይ ይሆን ያለን ይቀጥላል ይሄ በእያንዳንዱ ማህበረሰብ ላይ እና የዛ ጊዜ የገጠመኝ ልንገር፣ በርካታ በሀገር አቀፍ ደረጃ የሚታወቁ ሰዎች ምን ጋበታላል? አይ እኛ በአማራ ጉዳይ ላይ አማራ ጉዳይ አይደለም ይሄ ሀገራዊ ጉዳይ በየትኛውም ቢሆን በየትኛውም ማህበረሰብ ላይ ቢሆን
ሲነሳ ይሄን ነገር የሚቃወም ያስፈልጋል። የሚቃወም እንኳን ባይሆን መንግስትን የሚመክር ያስፈልጋል። መንግስትን እንኳን መንከር ባይሆን ማህበረሰቦች ይሄንን ነገር ባስኩሮት እንዲያውቁና ወደ መራር ጥላቸው እንዳይገቡ የሚያደርግ ሀሳብ የሚያንሸራሽር ይሄንን ልንገርህ ካነጋገርኳቸው ሰዎች ውስጥ በጣም እግዚአብሔር ይስጠው እኔ አይደለሁም ያነጋገርኩት፣ እንደውም በሰው ነው እንዲያነጋግሩት ያደረኩት። ዶክተር ኃይለማርያም ማነው? ዶክተር ያዕቆብ ኃይለማርያም እሱ ብቻ ችግር የለም እንትኑን ሀሳቡን በደንብ ያብራራልኝ። ይሄን ሀሳብ የሚያንቀደቅሙ ሰዎችን እኔ እዛ ኮሚቴ ውስጥ ካተታለሁ ያለ እሱ ብቻ ነው። አማሮቹ የአማራ ምሁራንም የኢትዮጵያነት እናቀነቅናለን ይሉ ታዋቂዎችም ሁሉም እንዲያሉ። ስለዚህ ጥያቄው አማራ ላይ የተነሳው አማራ ጠላት ነገር የሚለው የወያኔ ፖሊሲ አንድ ጉዳይ ሆኖ በአጠቃላይ ኢትዮጵያዊነት መሸነፍ፣ ሰብአዊነት መሸነፍ ስለተፈጠረ አማራውም ዝም አለ፣ የአማራ ምሁራኑም ዝም አለ፣ ኢትዮጵያዊውም ዝም አለ። ስለዚህ አልተወጣም፣ አሁንም አልተወጣም። አሁን እኮ ልንገርህ፣ ባለፈው የዛሬ 15 ቀን ይልቃል ኢንጂነር ይልቃል ኦሮሚያ ላይ አማሮች እየተፈናቀሉ ነው አለ። የዛሬ 15 ቀን ነው አንድ ሁለት ወር ምናምን ይመስለኛል። አዎ አማራ ተፈናቀለ እየተጎዳ ነው ብሎ ተናገረ። በሙሉ የሶሻል ሚዲያ ማህበረሰብ ተሰብስቦ ኢትዮጵያዊነት እየተቀነቀነ ባለበት ሰዓት እንዴት እንዲተወራለ ምን ማለት አማራው ይለቅ አማራው እያለቀ እየሰማ አወጣልን ተብሎ ይህን ስላወጣ እንዴት ነው እንደዚህ የሚባለው? በጣም የሚያሳዝነው በኢትዮጵያዊነት የተሰለፈው ኃይል ይህን ሰው የፕሮቴክት አላደረገም። ሀሰት ነው፣ ውሸት ነው፣ ማስመሰል ነው። ወያኔ የጫነብን ጸረ አማራ፣ ጸረ ኢትዮጵያዊነት፣ ጸረ ሰብአዊነት፣ ጸረ አንድነት፣ ጸረ ሀገር ገብቷል። እንደ ማህበረሰብ የመቆም ሰውነትን የካደ አስተሳሰብ ምሁራኖቻችን መካከል ተሰግስቧል። ይሄን ማጥፋት ያስፈልጋል። አመሰግናለሁኝ። ያነሳው ጥያቄ መልሸው ከሆነ ከልብ አመሰግናለሁ። ሌላው እንግዲህ ኢትዮጵያዊነት ነው መፍትሄ፣ ኢትዮጵያዊነት ነው መፍትሄ ይባላል። እንግዲህ ቀደም ሲል ጠቅሰሃቸዋል፣ ወያኔ ብቻ ሳይሆን ደግሞ ጸረ አማራ አስተሳሰብ ያላቸው የተቃዋሚ ድርጅቶችም እንዳሉ በአንድም ሆነ በሌላ መንገድ አሁን ግልጽ እየሆነ የመጣ ይመስለኛል። እና ምናልባት በአንድ በኩል የኢትዮጵያዊነት ጠበቃ ነን ይባላል፣ ውስጣቸው ሲፈተሽ በአምቻ በአጋብቻ የተቋቋሙ ያው የራሳቸውን አካባቢ ሰው የራስ ብሔር የመፈለግ ድርጅቶች አሉና እነዚህኑ ራሳቸውን የኢትዮጵያዊነት ወኪል አድርጎ ወይም የነሱ መንገድ ብቻ ለኢትዮጵያ መፍትሄ አድርጎ የመቁጠር ሁኔታዎች አሉና ይሄ ለኢትዮጵያ መጻኢ እድል መፍትሄ ነው ወይ? በአንድ በኩል በብሔራቸው ምክንያት ጥቃት የሚደርስባቸውን ወገኖች ጉዳይ ወደ ጎን ማድረግ ወይም ያ ጉዳይ ሲነሳ የኢትዮጵያ ጸር እንደሆነ ወይም ኢትዮጵያን አፍራሽ እንደሆነ እያደረጉ ኢትዮጵያዊነትን መመስረት ይቻላል ወይ? ወይም ኢትዮጵያን መታደግ ማዳን ይቻላል? አይቻልም፣ አይቻልም። በአጠቃላይ ይህ አስተሳሰብ የመጣው ቅድም አንድ ሶስቱን ጠቅሰሃል። ወያኔ ፍርፋሪ የሚቆርጥላቸው ተቃዋሚ የሚመስሉ አሉ። የወያኔ ፕሮፓጋንዳ አሸንፏቸው ሳለ ውስጣቸው በኢትዮጵያዊነት ጉዳይ በኢትዮጵያዊነት አስተሳሰብ ላይ ተሸንፎ ሳለ ግን ኢትዮጵያዊነት የሚያራምዱ የሚመስላቸው ሰዎች አሉ። ኢትዮጵያዊነት በነገራችን ላይ በእግዚአብሔር ሕሊና የታሰበ ነገር ነው። ኢትዮጵያዊ ኢትዮጵያዊነቱን ነብር ዝጉርጉርነቱን አይተውም ሲል እግዚአብሔር ኢትዮጵያ አማራ ወይ ኦሮሞ ወይ ትግሬ ወይ ጉራጌ ማለቱ አይደለም። ይሄንን አስተሳሰብ ኢትዮጵያዊነት ትልቅ ጉዳይ ከነገድ ከቋንቋ ከማንነት ከዚህ ከመንጨጣቅ ማንነቶች በላይ ኢትዮጵያዊነት ከመነሻው ገና ከመልክዓ ምድሩ እስከ ማንነቱ በእግዚአብሔር ሕሊና የታሰረ ጉዳይ መሆኑን የካዱ ምክንያቱም ወያኔ እንደዛ ብሏቸዋል እና የፈሩ እሷን በዓሉ ግርማ በጣም ደስ የሚል ካላስረዘምኩ በአንድ በዓሉ ግርማ በጣም የሚገርም ንግግር የሚናገር ገጸ ባህሪ ያለው ኦሮማይ ላይ በጣም ይገርመኛል። እሱን የኦሮማይን ሳስብ አሁን ያለው ምሁራን በተለይም የአማራ ምሁራን ጉዳይ እንትን ይታየኛል ስሉ እና ምንድን ነው የሚለው እዛ ላይ ሰለሞን ይባላል ገጸ ባህሪው እንዴት ነው የአብዮቱ በተለይ የቀይ ኮከብ ዘመቻ ላይ ሁሉም ነገር ወደ ጦር ግንባር ይባላል እና ሰለሞን አይስማማም በዚህ ጊዜ ግን አንዱ ቀን ተናግሮ ያውቃል። ሌሎች አማራ ብሎ ነው የሚጠቅሰው እዛ ላይ የመሳፍንት መደብ ብሎ ነው እዛ ላይ የሚያስቀምጠው ሰውየውን እና ምንድን ነው የሚለው መጽሐፉ እያነበበ ማለት ነው። ወደ ጦር ግንባር የሚባለው በማን ሀብት በማን ገንዘብ ነው ብሎ ይተቻል። መንገዱን አካሄዱን ግን አይናገርም። አደባባይ ላይ አውጥቶ አይቆምም እና ይሄን ምሁር የሚስልበት በዓሉ ግርማ አሁን ያለውን የአማራ ምሁራን የኢትዮጵያ ምሁራን የሚስል ነው። በአንድ መልኩ ስለ ኢትዮጵያዊነት በልባቸው ያጉረመርማሉ ወይም ስለ ብሔራቸው በልባቸው ያጉረመርማሉ ወይም ስለ ዲሞክራሲ ስለ እውነት ያጉረመርማሉ። ግን ልክ ሲሰበሰቡ ለምሳሌ ተቃዋሚ ፓርቲ ነን ብለው ሲሰበሰቡ እውነቱን ከመናገር ይልቅ ወያኔ የነፋውን ፕሮፓጋንዳ ተሸክመው ይታል። ይህ ሀገር እኮ ኢትዮጵያ የሚባለው ሀገር ነፃ ሀገር ነፃ ህዝብ ከመሆኑ የተነሳ ህዝቡን እያንዳንዱን አማራውን ወስደ፣ ጉራጌውን ወስደ፣ ኦሮሞውን ወስደ፣ ትግሬውን ወስደ እያንዳንዱ ስነ ልቦናውን ብታየው የትኛውም ሀገር ላይ ጥለኸው
የነጻነት መንፈስ ያለው ሰው። ስለዚህ አባቶቻችን ከሰማይ በታች የአጼ ኃይለ ሥላሴ ሕገ መንግስት እንደው ምንድን ነው የሚለው? ከሰማይ በታች ከኢትዮጵያ ሰማይ በታች ዛፉም ከብቱም ሰውም የንጉሰ ነገሱ ነው የነገስታት ሕግ ይሄን ይሄንን አድርገው አይ የነሱ ያልሆነ ነገር ሳይኖር ግን በነጻነት ጠብቀውት የኖሩ ባህል እምነት ያለው ሕዝብ ነው። ስለዚህ አሁን ምንድን ነው በተቃዋሚው በኩል ያለው? አንደኛ ኢትዮጵያ የነበረባት የአስተዳደር የዲሞክራሲ የሕግ የበላይነት እጥረትና እጥረትን ከኢትዮጵያዊ ማንነት ጋር አምታቶ በማየት ያን ቀጽ ቀርፎ ገብቷል የተመሰረተልን ትልቅ ሀገር ይዞ ወደፊት ከመራመድ ይልቅ አምታቶ ከማየት አሁን አንተ እንዳስቀመጥከው ወይንም ደግሞ በወያኔ ፕሮፓጋንዳ ተምታቶ በመቀመጥ የጸረ አማራም ሊሆን ይችላል። አንዳንዱ ደግሞ ቅድም እንዳልከው ሰብሰብ ብሎ የሆነ ነገር አድርጎ ምናልባት የጸረ ኦሮሞም ሊሆን ይችላል፣ የጸረ አማራም ሊሆን ይችላል፣ የጸረ ትግሬም ሊሆን ይችላል፣ የጸረ ምንም ሊሆን ይችላል። እንደዚህ አይደለም። ይሄ ነገር የእውነት ስለማንነጋገር በኢትዮጵያ ጉዳይ ላይ ሁሉም ነገር ሸፋፋ ነው። እኛ ጋር ምሁራኑ ጋር ማለት ነው፣ ህዝቡ ጋር አይደለም። ህዝቡማ ፊት ለፊት ነው የሚነግር፣ ገበሬው ጋር ሄደ እውነቷን ቁጭ ነው ያለ። ስለዚህ በአጠቃላይ አያድንም፣ ይሄ የተሸፋፈነ ነገር አያድንም። እውነቱን በደንብ መነጋገር ያስፈልጋል። ከግራም ከቀኝም የቆመው ኃይል ሀሳብ ላይ እና ጥርት ባለ ሀሳብ ላይ ለመቆም መነጋገር የግድ በሀሳብ መፋሰግ አስፈላጊ ነው ያምናለሁ። ደራሲና የሰብአዊ መብት ተሟጋጅ ሸንቆጥ አየለ፣ እንግዲህ መፍትሄዎቹንም አብረህ ጠቃቅሰሃቸዋል። ወደፊትም ያንተን ሀሳብ መሰረት አድርገው የሚቃወሙም የሚደግፉም ካሉ ደግሞ ለማስተናገድ ዝግጁ ነን። በሌሎች ወቅታዊ ጉዳዮች ላይም እንደምንወያይ ተስፋ አድርጋለሁ። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ። አመሰግናለሁ ሀብታሙ ስለሰጠኝ እድል። እግዚአብሔር ይስጥልኝ። በርታ፣ አንተም ትልቅ ነገር እየሰራ ነው ህዝቡን በማስተማር። እግዚአብሔር ይስጥልኝ። እግዚአብሔር ያበርታችሁ እናንተን።